የአሜሪካና የህወሓት አገናኝ ድልድይ ተሰበረ። ድልድዩ ራሱን አጋልጧል። በራሪው ሀገር ተባቂ መከላከያ በጎረቤት ሀገር ውስጥ 8 ቀበሌዎችን ተቆጣጠረ። የቪዛ አገዳው ጉዳይ አዲስ ጣጣ ይዞ መጣ። የአሜሪካ ሴናተሮች እየታመሱ መሆኑ ተገለጸ። የተከበራችሁ በአለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች በእያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ የህወሓት የውጭ ክንፍ ድንጋጤ ውስጥ መግባቱን አስመልክቶ የወጣውን መረጃ ይዘናል። ከአሜሪካና ከዓለም ሲያገናኛቸው የነበረው ወሳኝ ፈላጭ ቆራጭ ድልድይ ሳይታሰብ ተሰብሯል የሚለውን እንነግራችኋለን። ቀጥለን ደግሞ የሀገር መከላከያ ሰራዊት ከሀገር ወጣ ብሎ በጎረቤት ሀገር 8 ቀበሌዎችን መቆጣጠሩን የምንነግራችሁ ሲሆን፣ በመጨረሻም የቪዛ እገዳው የገጠመውን ያልታሰበ እክል ወደ እናንተ የምናደርስ ይሆናል። ታዲያ እናንተም መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሁኑ እያለን ወደ መረጃዎቹ እንሄዳለን። የማንበርከክ እንጂ የመንበርከክ ታሪክ የሌላት ኢትዮጵያ ዓለም አቀፍ ጫናዎችን እየተቋቋመች የጠላትን ማንነት እያጋለጠች ዘመናትን እንደቀጠለች ሁሉ ዛሬም ድል ከሷ ጋር የሆነ እየመሰለ ይገኛል። የጁንታው ተከፋዮች ራሳቸውን እያጋለጡ ይገኛሉ። በቴድሮስ አድሃኖ ማስተባባሪነት በከፍተኛ ክፍያ ለጁንታው ሲያቀነቅን፣ በኢትዮጵያ ላይ የውሸት ክስ ሲያቀርብና እንዲሁም በኢትዮጵያ መንግስት ላይ ማዕቀብ እንዲጣል ጫና እንዲደረግ ለወራት ሲወተውት የቆየው ቮን ባተን ሞንታዥ ዮርክ የተባለው የሎቢስት ካምፓኒ ዛሬ ስራዬን ጨርሻለሁ፣ ካሁን በኋላ ሌላ ስራ አልሰራም ሲል የህወሓትን ሰዎች አስደንግጧል። ካምፓኒው በትዊተር ገጹ እንዳስታወቀው ተሰጥቶን የነበረው ተልዕኮ በትግራይ ውስጥ ስላለው ግፍ ግንዛቤን ለማሳደግ የኢትዮጵያን መንግስት በጠንካራ ቃላት ለመግፋት ወይም ለማስጨነቅና የሴኔት ሪዞሉሽን 97 በኢትዮጵያ ላይ እንዲተላለፍና ማዕቀብ እንዲጣል ማድረግ ነበር። ሁሉንም አሳክተናል። አሁን የተሰጠን የቤት ስራ ተጠናቋል። ከእንግዲህ በኋላ በዚህ ጉዳይ ላይ የሎቢንግ ስራ አንሰራም ብሏል። በዚህ የካምፓኒው መልእክት የጁንታው የዲያስፖራ ክንፍ ተደናግጠዋል። እና ሉላ ሰለሞን ኮንትራቱ መራዘም አለበት እያሉ እየተንጫጩ ነው። ያው ከኢትዮጵያ የዘረፉት ዶላር እስኪያልቅ መክፈላቸው አይቀርም። የሚከፍሉት እጅግ ብዙ ገንዘብ ነው። ይህም የትግራይ ህዝብና ሌሎች የህወሓት ደጋፊዎች እውነቱን እንዲያውቁ ያደረገ ሆኗል። ያም ሆነ ይህ ኢትዮጵያ በአሜሪካ ላለፉት 5 ወራት ያለ እረፍት ጫናና ግፊት ሲደረግባት የቆየው እንዲሁም የቪዛ አቀባ የተጣለባት በዚህ ተከፋይ የሎቢስት ቡድን ሳቢያ መሆኑን ካምፓኒው ራሱ ቃል በቃል አምኗል። የተሰጠኝን አሳይመንት አሳክቻለሁ ብሏል። ያሳካቸውንም ዘርዝሮ አስቀምጧል። እጅግ ይገርማልም በጣም ያሳዝናልም ማለት ይቻላል። ምክንያቱም ከመቶ ዓመት በላይ የዘለቀው የአሜሪካና የኢትዮጵያ የዘመናት ወዳጅነት በዚህ ተከፋይ ሎቢስት ሳቢያ ጥያቄ ውስጥ መውደቁ አሳዛኝም አሳፋሪም ነው ይላሉ አንዳንድ ምሁራን ይህን ተከትሎ በሰጡት አስተያየት። በእርግጥ ከኔ ውጪ የምትለው አሜሪካ የሎቢስት ሀገር ነች። ብዙ ፖሊሲዎቿ የሚወጡት በሎቢስቶች ግፊት እንደሆነ ይነገራል። ከዚህ ቀደም ስለ አሜሪካ የሚባሉት ነገሮች እውነት ለመሆናቸው ማሳያ ነው። አሜሪካ ዲፕሎማሲ አታውቅም ይባላል። እንዲያውም አንድ ቀልድ አለ። አሜሪካ በሆነ ሀገር ላይ ውሳኔ ከማሳለፏ በፊት ፈረንሳይን ታማክራለች። ከዚያ ፈረንሳይ የምትሰጣትን ሀሳብ ገልብጣ ትተገብራለች ይባላል። ይህም አሜሪካ ፈረንሳይን ተንኮለኛ ነች ብላ ስለምታስብ ነው ተብሎ ይቀለዳል። ያው አስበው አያደርጉም ለማለት ነው። ለውጭው ዓለም ያላቸውን ግንዛቤ አናሳ መሆኑን ለማሳየት ነው እኛም ይህችን ቀልድ ለምጥናችን ያቀረብናት። በእርግጥ አሜሪካ ዛሬ ከዚህም የባሰች መሆኗን እየተመለከትን ነው። የኢትዮጵያ መንግስትም ሆነ የኢትዮጵያ ሕዝብ በዚህ ሰዓት እጅግ የሚበሳጨው አሜሪካ እውነትን እያወቀች ለምን በዚህ መጠን ሉዓላዊነታችንን ለመጋፋት ፈለገች በሚል ነው። አሜሪካ ሀቁን ታውቃለች፣ ነገር ግን የምትሰማው የምትፈልገውን ብቻ ነው። ችግሩ እሱ ነው። በግድቡ ዙሪያ ግብፅን ማስቀየም አትፈልግም። ለሀቅ ስትቆምም አትታይም። ግድባችን ቢፈርስ ደንታዋ አይደለም። ሁሌም በድህነት ብንኖር ለአሜሪካ ደስታ እንጂ የሚያስከፋ አይሆንም። በዚያ ላይ ጁንታውን ከመቃብር አውጥታ ብሔራዊ ድርድር በሚል ሽፋን ህይወት ልትዘራበትና እንደ ቀድሞ ኢትዮጵያን በቅኝ አዙር አገዛዝ እንደፈለገች ልትፈነጭ ነው ምኞቷ። ይህ ግን እንኳን ቁመን ሞተን እንኳን አንፈቅድም እንላለን። እናንተስ? ከአሸባሪ ጋር ራሷ እንደማትደራደር እኛን ከአሸባሪ ጋር እንድንደራደር ስትወተውት አሜሪካ ምን ያህል ለመርህ የማትገዛ ባለድርብ መለኪያ ሀገር መሆኗን ያረጋግጣል። ያውም ሀቅን ይዛ ሳይሆን በሎቢስት ተነድታ መሆኑ ደግሞ አሜሪካ ምን ያህል ከዓለም አቀፉ ፖለቲካ ያፈነገጠችና በቅርቡም ራቁቷን የምትቀር ሀገር ልትሆን እንደምትችል ጠቋሚ ነው። የኢትዮጵያ መንግስትም ግንኙነታችንን ለመፈተሽ እገደዳለሁ ብሏል። ይህ ቃል በዲፕሎማሲው ዓለም ከባድ ቃል ነው። እነሱም ሳያስደነግጣቸው የቀረ አይመስልም። ኢትዮጵያ ፍትሐዊነትን እና የጋራ ተጠቃሚነትን ከሉዓላዊነት ጋር ይዛ ትቀጥላለች እያልን ወደ ሁለተኛው መረጃ እንሄዳለን።
ከጁንታውና አሜሪካ ዜና ስንመለስ እነዚህ ሁለት ጣላቶች ሰላም የነሳቸውን የሀገር መከላከያ ሰራዊትን የተመለከተ ዜና እናገኛለን። በራሪው ሀገርና ድንበር ጠባቂው የኢትዮጵያ መከላከያ ሰራዊት በሌላ ሀገር ውስጥ ጀግንነቱን በማስመስከር በርካታ የውጊያ አውዶችን በጎረቤት ሀገር ውስጥ ያሸነፈ መሆኑ ተገልጿል። በዚህም በጎረቤት ሀገር ሶማሊያ ባይዶይ ግዛት የሚገኘው የኢትዮጵያ ጦር በአልሸባብ ጥላ ስር የነበሩ 8 ቀበሌዎችን መቆጣጠሩን ጎሮዊ ኦንላይን ዘግቧል። ለብዙ ወራት የሶማሊያ ወታደሮች ተዋክተው ከአልሸባብ ማስለቀቅ ያልቻሉት ባይዶይ የተባለው ግዛት በአልሸባብ ቁጥጥር ስር ከዋለ 8 ወራትን አስቆጥሮ ነበር። በ8 ወራት ውስጥ የሶማሊያ መከላከያ ኃይል ጋር ውጊያ ያደረገው አልሸባብ በተደጋጋሚ ጊዜ ድልን ሲቀናጅ ከርሟል። በዚህ መሰረት አልሸባብ እየጠነከረና ተጨማሪ ኃይል እየወለደ መሆኑን ያወቀው አሚሶን የኢትዮጵያ መከላከያ ሰራዊት ገብቶ እንዲደመሰሰው ውሳኔ አሳልፎ ነበር። ፊት ለፊት ጦር ገጥሞ የማይሸነፈው የኢትዮጵያ መከላከያ ሰራዊት በአራት ቀን ውጊያ 8 አልሸባብ ይዟቸው የነበሩ ቁልፍ ቀበሌዎችን መቆጣጠሩን ነው ጎሮዊ ኦንላይን የዘገበው። ውጊያውን የኢትዮጵያ ጦር በከፍተኛ ፍጥነት በማጥቃት ላይ ሲሆን አልሸባብ ከግዛቱ ጠቅላላ እስኪደመሰስ ወይም እስኪለቅ ድረስ ይቀጥላል ተብሏል። ከጎርዊ ዘገባ በተጨማሪም በአሚሶም ሰላም ማስከበር በሴክተር 3 ስር በባርደሬ ግዳጁን እየተወጣ የሚገኘው የ34ኛ ሞተራይዝድ ሰላም አስከባሪና ድጋፍ ሰጭ ሻለቃ የመገናኛ ክፍል የሰጠውን ግዳጅ በጥሩ ሁኔታ እየተወጣ እንደሚገኝ የሻለቃው ዋና አዛዥ ኮሎኔል ታከለ ገረመው መግለጻቸውን የመከላከያ የፌስቡክ ገጽ ላይ ተገልጿል። የመከላከያን አኩሪ ድል አስመልክቶ የተሰማችሁን ግለጹልን እያለን ወደ ሌላ መረጃ እንሄዳለን። በመጨረሻው የምጥን ዜናችን የቪዛ ወገዳ ጉዳይ አዲስ ነገር እንደገጠመው ሰምተናል። ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ይፋ ያደረጉት የጉዞ የኢኮኖሚና የደህንነት ማዕቀብ የመጽደቅ እድል እንደሌለው ሾልከው የወጡ መረጃዎች አሳይተዋል። ይህ የተጠቆመው የአሜሪካን የአሰራር ሂደት በሚያውቁና በተለይ በዚህ ጉዳይ ላይ በቂ ክትትል ያላቸው ኢትዮጵያዊ ዲፕሎማት ናቸው። እንደ መረጃ ምንጫችን ከሆነ በትህነግና በደጋፊዎቻቸው ዘንድ ታስቦ የነበረው የሰላም አስከባሪ ጦር እንዲሰማራ ነበር ያሉት እኚሁ ተቀማጭነታቸው አውሮፓ የሆነ ዲፕሎማት የጸጥታው ምክር ቤት ይህን ሀሳብ እንደማይቀበለው ገልጾ ጉዳዩን ላይከፈት ስለዘጋው አሜሪካውን ይፋ ወዳደረገችው የማዕቀብ ሀሳብ መጥታለች። ለጊዜው ህጉ እንዴት እንደተዘጋጀና ቆየውና ሲሉ ሴናተር ጂም ኢንሆፍን በምሳሌነት ያነሱት ዲፕሎማቱ ህጉ እንዳይጸድቅ እሳቸው እንደሚበቁ ባላቸው መረጃ ሴናተሩ ይህ አቋማቸው እንደማይቀየር ማረጋገጣቸውን ይጠቁማሉ። ተጨማሪ ስራም እየተሰራ መሆኑን አመልክተዋል። ታዋቂው የሪፐብሊካን ፓርቲ አባልና የኦክላሆማ ግዛት ሴናተር ጂም ኢንሆፍ በፕሬዝዳንት ጆ ባይደን የሚመራው የዩናይትድ ስቴትስ መንግስት ኢትዮጵያ ላይ የጣለውን ማዕቀብ እንደሚቃወሙ በትዊተር ገጻቸው አስታውቀዋል። የአሜሪካን ሴኔት የጦር አገልግሎት ኮሚቴ አባል የሆኑት ሴናተር ጂም የባይደንን አስተዳደር ጠንካራ የቪዛ እገዳ እቃወማለሁ ብለዋል። አያይዘውም ግጭቶችን ለማስወገድ እየደከመች ላለችው ኢትዮጵያ የሚያስፈልጋት የእኛ እርዳታ ነው፣ እንዲህ ያለ ድርጊት ወደ ሰላማዊ መፍትሄ ለማምራት አይበጀንም ሲሉ ምክንያታቸውን አመልክተዋል። ይህም የቪዛው ጉዳይ እንደገና ሊታይ እንደሚችል ፍንጭ የሰጠ መሆኑን ሰምተናል። ውድ የምጥናችን ቤተሰቦች እስከዚች ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ሁሉ ይሁን። ሰናይ ጊዜ፣ በቸር ቆዩን።